ኢየሱስ ሌባ የነበራለ ዝሙተኛ የነበራለ ሱሰኛ የነበራለ ማጅራት መሽ የነበራለ በጩቤ ወጊ የነበራለ ብዙ አይነት ሰው ቆአለ አንድ አድርጎ ያሰበሰበን ምን መሰለ የኢየሱስ ደም ሲፈስ ሁላችንንም ኃጢያታችንን አነጻ ያኔ ቅዱሳን መባል ጀመረ ያኔ ባንድ ላይ ህብረት ማድረግ ጀመረ ለምን ከተባለ የኢየሱስ ደም ከኃጢያት ሁሉ ያነጻ ዛሬም ተቆጥ ነው አማ ኢየሱስን ስታምን የናዝሬቱ ኢየሱስ የዘላለምን ህይወት ባንተ አገኛለሁ ዓለምን ሰይጣን ራሴን ክጃለሁ ስትል ያን ጊዜ የነበረብን ኃጢያት ሁሉ በደሙ ያጥፍና ቶሎ ላትወጣ ከመትችለው ኃጢያት በሰከንድ ውስጥ አንተን ማውጣት ይችላል እላቀ ከመትችለው ኢየሱስ አንተን ነፃ ማውጣት ይችላል ለምን ከተባለ የኢየሱስ ደም ዛሬም ትኩስ ነው ዛሬም ነፃ ያወጣል ዛሬም ይፈውሳል አሜን እርቀን ያገኘንበት መንገድ ያ ነው በደላችንን በጠቅላላ አጠቡ ከዛስ አባባ ብለን የምንቀርብበትን የልጅነት ስልጣን ሰጠ ኢየሱስ መከራ የተቀበለው ኢየሱስ ደሙ የፈሰሰው ኢየሱስ የተንከራተተው ኢየሱስ የተተፋበት እኛን ጻድቃን ለማድረግ ነው አሁን የምትዘረከረክበት ህይወት የለህም ግራ የምትጋባበት ህይወት የለህም በመስቀሉ ቤዛነት በፈሰሰው ደም አማካኝነት አንተ ሌላ ሰው ነህ አንተ የተለየ ሰው ነህ ያሳረከን ከባቱ አማላጅ የሆነልኝ ስለሆነ ያቴ ያስታረከ እንካባቱ አማላጅ የሆነልኝ ስለ ጥያቴ